أنا سمي إمام من دون إمام أنت مسلم مسلم أنت ساون كونه ودي متى أخبار كن يانت النجار عند ميكاير ثاو قال ثاو قال لا أتفرى شرطي قبته ثاو قال أتفرى تناجر الله أكبر إين ميسترين ما نياو قال فتاري فتاري عربي أجر متنور يه تالله شيء آه والله زاران ثاو قال لا آه منينات هتي هتينات لبب بلاچو سمኝ زارا بالا تدارنات اوه بالا تدار ሁለት ልጅ አላት አዎ ባሏ ደሞ መሐመድ ነው አዎ አሁን ለአንተ መነግረ ሚስጥር አለ እሺ መነግረ ሚስጥር ምንድነው ስልክ የማይገባ ነገር የተደረገበት ስልክ አንተ እጅ ገብቶ በነፍስ እንድትጠየቅ ጣላት ያዘጋጀው ድግስ አለ አንተ ከሰዎች እጅ ነው ገስተ ምሽጣው አይደለም ወይ? አዎ። ሚያመጡትን እየተቀበልክ ነው ሸጣው። አዎ። ፈጥነ ከመጣ ላንተ ቃል አውጣ ኢማም የምትባል። በዚህ ጋር አንተ ስም ኢማም ምንድን ነው ኢማኖት? ሙስሊም ሙስሊም ወይኔ ለማንም ይጠቅም ለማንም ይጠቅም ነው አትናገርም ወይ አባ አቤት ደና ነህ ደና ነህ ጌታ ነገርህን እንደሚለውጥ ታምናለህ አዎ አንተ ሰው ልኮ ነው ወዴ መጣ እግዚአብሔር ግን ያንተን ነገር እንደሚቀይር ታውቃለህ አውቃለሁ አዎ አትፍራ ቸርች ገብተህ ታውቃለህ አትፍራ ተናገር አላውቅም አረ አሁን ጸልያለሁ ከዛሬ ላይ ያለ ገመድ ህይወትን ያደከመ መርገም አሁን ይሰበረ አሜን አንደኛ ራስህንም ለማስተዳደር ለማኖር እጅክ ትጥራለ አዎ ሁለተኛ ደግሞ ቤተሰቦችንም ለመርዳት ትፈልጋለህ አዎ አይደለም ወይ አዎ የሆነ ወቅት መጣ ትንሽ አየር ሸቀል ሸቀል አርገ ايه كسلك غير ሚያገናኝ ስራ ተሰራለ አዎ አየር ያረክ አዎ ሃይ ሆላ ኢየሱስ አቼ ሂና ሳዲያቦ እንደገና ከዛ ደግሞ ትንሽ ሸቀል ሸቀል አርጋ አጠራቅመ ደግሞ ወደ ገጠር ቤተሰቦች ጋር ተሄዳል አዎ ማሳ ምናምን ሄደ ታገዛቸዋል አዎ ይሄን ሚስጥርን ማን ያውቃል ፈጣሪ ፈጣሪ ياو كذيش كان جمرو اغزابير بهيوتي لوط يهونال علي امين من يهونال لا اني عم ماورو امارينيا كله يتفابت نو لمن اندي غوباي هونو ياكما اندي غوباي غبتا تشارچ تكافله تاوقاله بروغرام ارا لاوق كذي بوالا كن حله نو متكافله امام ابيت يانتم يزرهم تاريخ يقيران امين ያንተም የቤተሰቦችም ታሪክ ይቀየራል አሜን ያባተስ ማን ነው መሐመድ ካሳ መሐመድ አዎ ያንተ አባስ መሐመድ ነው አዎ አረብ ሀገር ምትኖር እህታለች አዎ አለች ዛራን ታውቃለህ አዎ ምንናት እህቲ እህትናት ሆ ልብ ብላችሁ ስሙኝ ዛራ ባለ ትዳር ናት አዎ ባለ ትዳር ሁለት ልጅ አላት አዎ ባሏ ደሞ መሐመድ ነው አዎ እኔ ዛሬ ያንድ ሰው ታሪክ በኢየሱስም ሲቀየር ያያል አሜን ሁለት ሴት ልጅ ነው ያላት አዎ ሴት ናቸው ሮዛ ምንድነች ለዛራ ልጃ ልጅ ከዲጃን አንተ ታውቃታለህ ከዲጃ እ ከዲጃ አላቀት ታው እኔ አስተውሳለሁ እጅ ዘርጉልኝ አሁን እሱ ቀደም ሰው አንዳንዴ ከደነገጠ የራሱንም ስማያቅ አይደለም ወይ ይጣፋበታል አንድ ወንድም ያለው ከሱ ጋር የመጣ አንድ ወንድም አለ አንድ ወንድ ልጅ ካንተ ጋር የመጣ አለ አለ ቶሎ እየሮጥክና ከሱ ጋር የመጣ ዝም በላንተ ከሱ ጋር የመጣ አንድ ወንድ ልጅ የት የት ውጪ እ
كان تغير يمتع عند وندل جالة الله سراو دلالانو أو من دنو ايمانوتو مسلمنا مسلمنا ويني عند سو اني عند سو جهو زيبت عميني بالباك عند نگر نگر حالو በክርስቶስ ኢየሱስ ደም ዛሬ ባንተ ህይወት ላይ የተዘጋጀ ክፉ ሴራ አሁን አከሸፍኩት። አሜን። ራሂማን ታውቃለህ? አዎ። ራሂማን ታውቃለህ? አዎ። የሮዛ እህት ናት? አዎ። ዘርጉ። ከፋርግልኝ እጄን። ጸልያለሁ ያንተም የቤተሰቦችህ ታሪክ ይለወጥ። አሜን በል እንጂ። አሜን። የቤተሰቦችህ ታሪክ ይለወጥ። አሜን። سلك منامن تسرالله اه كذا دمو سرته سرته تملسه دمو حلم متلنا غدر تيدال اه اذا دمو بيتسبوچين اگزه ما سارشا تسقايته دمو تملزال اه كزي بوالا گيتا بر كفتلتالو امين هي لبيتسب ميطقم يهونال امين لهاجر ميطقم يهونال امين لمينوربت كتما لهزب ميطقم يهونال امين زرقوا اهو يس دمنا كذيش ساعات جمرو يسألاي كلزي وندم كموغس لا يحوني السبر أحوني السبر أحوني السبر أحوني السبر أنت هلت سوست كيس وديتنا يوتو خانتا كاين برو አልጋል ያዝ ብሎ ሲመጣ ቀስ አርገ እንዳት ነግረው ቀስ አርገ ወደዚህ ጋር ናቆይ ምን ወስደው ነገር አለ ብለ ውስጥ አስቀምጣ ይሰማነው ይሄ ለፋሚሊ ወስደ እዛ ማሳ ላይ ነው ምትረጫው አገር ቤት በረከትንና ሰላምን ይዘት ይዳል በደንብ ጨምሬ ሰላም ጸልይ እንዳት ሄድ እሺ አሜን ከያዝልኝ እዚህ ስፍራ ላይ ግን በብዙ ደስታ ተመለሳል አሜን እግዚአብሔር ታሪክን ይቀይራል አሜን አሁን لانت منغري مستر قال مش منغري مستر مندناو سلك يما يغبا نغر يتدرغب سلك انت يجي غبطو بنفس نتتيق طلات يازغاجو دغساله انت كسوچ يجي نو غست مشطو ادلم وي ميامطوتن يتقبلك مشطو نعم وهلا يا ميمطابتن منغر كنسو يوسم نغر حالو طبقي እግዚአብሔር ግን አስመልጣዋል ማለት እሺ እሺ ቁጭ በል ሲያልቅ እንዳትሄድ